ለሊት ነው የሰራው። ጧት ያለው ኢንፎርሜሽን ጧት ቤት ገብቶ እዚሁ ልጅቷ የሚበላ ጉርሳው መጣው ብላት ወጣ። ሲሞትባቸው ሲያርፍ ቀጥታ ፖሊስ ነው የጠሩት ሐኪም ቤቶቹ። መስታወቱን ዝቅ አድርጌ በር ሲከፍቱ ማዲንጎ ሞቶልሻል ብያት ነው በቃ የነበረው። እንዴት እንደረዳሁት አላውቅም። ፌስቡኩም በምኑም በዚህ ማነው በቲክቶክ የሚወራው ነገር አለ፣ ብዙ ውሸት ነው፣ ብዙ ችግሮች ተፈጥሯል። ከዚህ በፊት ታምራት አለ፣ የግርማ ተፈራ ልጅ አለች፣ ዳዊት ነጋ አለ። አሁን በቀደም እየታመመ ህመሙን ችሎ ለሀገር ምንም መከፈል እንዳለበት ያሳየ ልጅ ነው። አርቲስቶች ወይም የኪነ ጥበብ ሰዎች ጋብዘሻቸው ሙዚቃ አቅርቡ ስትያቸው ወይ ጉሮሬን አሞኛል ወይ የጠዋት ድምፅ ነው ይላሉ። እሱ ጋር እንደዚህ የሚባል ነገር እንዳየነው ነው። ክቡር ጠቅላይ ሚኒስትርም ከትናንት በስቲያ መጥተው ተገኝተው ለቅሶም ደርሰው ነው የሄዱት። ፖሊስ በትክክል ውጤቱን አጣርቶ እስኪሰጥ ድረስ ውዥንብሮች ቢቀሩ ጥሩ ነው። እህቱ መምጣት አልቻለችም። አጋጣሚ ሆኖ በጣም መቀራረብ ከጀመሩ እንግዲህ 14 ዓመት ምናምን አካባቢ ይሆናል። ማዲ ጨጓራ ህመሙን ከዳነ በጣም ረጅም ጊዜ ነው። ጄኔራል ጋር እሳቸው የሚሄዱበት ሄሊኮፕተር ይሁን ሄሊኮፕተር መሰለኝ እሱ ይዞት ወደ ከተማ መጥቶ አረፈ። ከዛ በነጋታው ግን ይህ ኖርማል ማዲንጎ ህመምን አላየሁበት። ምን ከዛ በፊት ነግሮሃል? ስለ ህመሙ ያመመው እንደሆነ ነግሮክ ነበር ወደ ሐኪም ቤት ሄደ ነበረው? ምክንያቱም ማክሰኞ ለሞቱ የተሰማው መስቀል ሰኞ መጥቷል። ነገር ቢያሞ እንዴት አድርጎ ነው? ቅዳሜ ሰርቷል፣ እሁድ ሰርቷል፣ ሰኞ ደግሞ ሰርቶ እኮ ነው። እንዴት ስራ ሊሰራ ይችላል? ሰላም ጤና ይስጥልን ውዴኛ ቲዩብ ተመልካቾቻችን እንደምን ቆያችሁ? እንግዲህ በዚህ ሳምንት ከሰማናቸው አሳዛኝ ሁነቶች መካከል የምንወደውና የምናደንቀው የአርቲስት ማዲንጎ አፈወርቅ ህልፈተ ህይወት ነውና ዛሬ ደግሞ አንዳንድ ጓደኞቹን ስለ ማዲንጎ እየጠየቅን ለእናንተ ለተመልካቾቻችን የምናቀርብ ይሆናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሰላማዊ ታዘዘ ነኝ። አሁንም በድጋሚ አብራችሁን ቆዩ። የፊልም ባለሙያ ሰለሞን ታፈሰ እባላለሁ። እሺ በጣም አመሰግናለሁ በድጋሚ። ዛሬ እንግዲህ የተገናኘ ነው ለአርቲስት ማዲንጎ የሻማ ማብራት ስነ ስርዓት ላይ ነው እና አርቲስት ማዲንጎ ላንተ ምን አይነት ሰው ነበር? እኔ የማውቀው በሙዚቃዎቹ ነው። ሙዚቃዎቹን በጣም ወዳጅ ነው፣ በጣም የማደንቅለት ድምፁ በጣም የሚማርከኝ ሰው ነው። ከዛ ባሻገር ከድምፁ ባሻገር ልጁ ስብዕናው እኔ የፊልም ፕሮዲሰሮች ማህበር የቦርድ አባል ነኝ እና በእነዚህ በፊልምና በሙዚቃዎች ላይ በነበሩ የማህበራት ግንኙነት እዛ ላይ ነው በደንብ አንዳንድ ጊዜ የማገኘው እና ያለውን ስብዕና በሙዚቀኞች ማህበር ላይ የሚሰጣቸውን ኮንትሪቢዩት የሚያደርጋቸውን ነገሮች አስባለሁ አውቃለሁ። እና ጥሩ ስብዕና ያለው ልጅ ለሙያው ታታሪ መልካም ሰው እንደነበረ ነው የማስበው። በቅርብ ያው መታመሙን እያወቀ በግሉኮስ ለሀገር መከላከያ ለመስፈን እንደዘመተም ሰምተናል እና ከእሱ ጋር በተያያዘ ህመሙን ሰምተህ ነበር? አዎ ሰምቼ ነበረ። በአጋጣሚ እንደዚህ አይነት ግሩፖች ላይ ተሳትፎ እናደርግ ነበረ። እነሱ የሄዱበት ሌላ ግሩፕ አለ፣ እኛ ደግሞ የሄድንበት አንድ ግሩፕ ነበር እና ሰምተናል። እየታመመ ህመሙን ችሎ ለሀገር ምንም መከፈል እንዳለበት ያሳየ ልጅ ነው፣ ተመስክሮለታል። እኔ ብዙም ባልን በደንብ በስራው ነው ያስመሰከረው እና ሰው በሙያው ለሀገሩ መክፈል ያለበትን ነገር አሳይቶናል። በአጋጣሚ የቀብሩ ዕለት ኮሎኔል የተናገሩት ነገር አለ። አንድ ሙያተኛ ለሀገሩ በተለይ ሀገር ጠባቂ ወታደርን ምን ማለት እንደሆነ ከፍሎ ያሳየ ልጅ ነው። ወታደር ማለት ለሀገሩ ዘብ የሚቆም ማለት ነው። ያንን ደግፎ የሰራ ልጅ ነው እና በዛ ቆንጆ ቅናትም ጥሩ ስሜትም ነው ያለኝ። መልካም ነገር ነው የሰራው እና ኮሎኔሉን በደንብ አድርገው ተናግረውታል። እሺ እንግዲህ ያው ስለ ማዲንጎ ማለት የሚፈልጉት ነገር ካለ እንዲሁም ማስተላለፍ የሚፈልጉት ካለ? እንግዲህ ማዲንጎ ገና ብዙ መስራት የሚጠበቅበት ልጅ ነበረ። በአጭር ነው የተቀጨው። በርካታ ስራዎቹን ለሀገሩም
ለኛም ማበረከት የሚችል ልጅ ነበር። እግዚአብሔር ደግሞ ይፈቀደውና ያደረገው ለቤተሰቦቹ ለህት ለወንድሞቹ በተለይ ለልጁ ታሪክ አውሮ ሰው ነው ያለፈውና ለነሱ መጽናናትን እመኛለሁ። ለኢትዮጵያ ህዝብም ለአድናቂዎቹ ለሀገርም መጽናናትን እመኛለሁ። መልካም ነገር ነው በተለይ መንግስት ያደረገልን የሱኑ የቀብር ስነ ስርዓት እንድኮራ ነው ያደረገኝ። በቃ አንድ ጀግና አንድ ሰው ለሀገሩ የሰራ ሰው እንዲ ተከብሮ ሲያልፍ ነገ እኔም በሙያ መስራት የሚገባኝ ነገር እንዳይ ነው ያደረገኝና በዚህ አጋጣሚ መንግስትንና ይሄንን ላበረከቱ ሰዎች እጅግ በጣም ማመስገን የምፈልገው። ጋዜጠኛና ፕሮሞተር አብርሃም ግዛው ባላለሁ። እንግዲህ ዛሬ ተገናኘ ነው የአርቲስት ማዲንጎ አፎርቅ የሻማ ማብራት ስነ ስርዓት ላይ ነው። እንግዲህ በቀብር ሰልስቱ ቀን ማለት ነው። እንግዲህ እንደሚታወቀው አርቲስት ማዲንጎ አፎርቅ ብዙ ጊዜ እንገናኝ ነበር ከስራ ሰዓት ውጪ። ጓደኞቹ በተለይ ላፎንቴኖች ብርሃኑ ተዘራና ታደለ ሮባ አብሮ በጋራ ስለሚገናኙ እኛም በጋራ እናገኘው ነበር እንጨዋወት ነበር። ቀነኒሳ ሆቴል ብዙ ጊዜ ጓደኝነትም ቅርበትም ስላለን እና አልፈተ ህይወቱን ሲሰማ መጀመሪያ አካባቢ ላይ በጣም ነው የደነገጥኩት። ምክንያቱም የመስቀለት ነበር የዛን ቀን የመስቀለት መስከረም 17 አጋጣሚ የባል ፕሮግራም የቴሌቪዥን ሰርቼ ቤት ነበርኩኝ ቁጭዬ ጧት ነው አልፈቱን የሰማሁት እና የሚገርም ድንጋጤ ነው የወረረኝና አላመንኩም። ስላላመንኩ ሮባ ጋር ነው ደወልኩት። ሮባ ጋር ስደውል ስልኩ በጣም ቢዚ ነው። ከዛ ባለቤቱ ጋር ቤተልሔም ጋር ደወልኩኝ። ቤቲ ጋር ስደውል አዋለችኝ እንዲ እኔ በጣም እየደነገጥኩት። መጀመሪያ ቴዲ ተሾመ ነው እኔ ጋር ደወለልኝ። ቴዲ ተሾመ ደወለና እስቲ ስለ ማዲንጎ የሚወራውን ነገር አጣራ ያው እኛ ቅርበታችንን ያው ያለንን ጓደኝነት ምናምን ስለሚያቅ በጣም ነው ሾክ ያደረገኝ። ምክንያቱም ከዋዜማ ወለት ማለት ነው የመስቀል ዋዜማ ቀን መስቀል ማክሰኞ ነው የሞተበት ቀን ማለት ነው። ሰኞ ቀን ጎል አትላስ ጋር ጎልድ አዲስ የሚባል ቤት ሙዚቃ ስራ ያቀርባል። እሱ አረጋሄ ሌሎችም ድምጻያኖች ሰኞ ስራዎቻቸውን የሚያቀርቡበት ቤት ነውና ተጫውቶ እንደነበረ አቃለውና ምን አይነት ነገር መቅሰፍት እንደዚህ አይነት ነገር ገጠመው ሚል ምክንያቱም ተጫውቶ ወደ ቤቱ እንደሄደ አቃለው። አንድ ሁለተኛ ነገር ደግሞ ይሄን ያለ የጠና ህመምም አልነበረበትምና ምንድነው ሚል ነገር ድንጋጤ ውስጥ ነው የከተተኝና አላመንኩ መጀመሪያ ላይ። ከዛ ከደወልኩ በኋላ ነው ሆስፒታል ናቸው ተባልኩኝ። ወደ ሆስፒታል ሲሄድ ወደ መኖሪያ ቤት ሄዷሉ። መኖሪያ ቤት መጣው እዚህ አሁን ያለንበት ሰንሻይን መኖሪያው መጣው። በጣም ነው ያዘንኩት። ምክንያቱም አንደኛ ብዙ ስራ በሚሰራበት እድሜው ላይ ነው የሞተው ገና 44 አመቱ። ማዲንጎ እንግዲህ ከልጅነቱ ጀምሮ ብዙ ተብሏል በተለያዩ ሚዲያዎች ላይም ከልጅነቱ ጀምሮ በ9 አመቱ ነው ሙዚቃ ማቀንቀን የጀመረው። 3 ያህል አልበሞች ሰርቷል። በጣም ጎበዝ ከሚባሉ ድምጻያኖች መካከል ነው። ምክንያቱም ብዙ ጊዜ እንደምታቂው በጋዜጠኝነት ህይወት ውስጥ አርቲስቶች ወይ መኪና ተብሰቦች ጋብዘሻቸው ሙዚቃ አቅርቦስቲያቸው ወይ ጉሮሬና ሞኛል ወይ ጧት ድምጽ ነው ይላሉ። እሱ ጋር እንደዚህ የሚባል ነገር የለም። ድንገቴ የሚባል ነገር አለ። በድንገቴም ሊዘፍንልሽ ይችላል ሊያንጎራጉር ይችላል። ድምጹ በጣም ነበልባል በጣም የሚሰማ ድምጽ ነው እና በጣም የሚያስደነግጥ ነው። ምክንያቱም ከብዙዎች ጋር እውነት ለመናገር ባለው ግንኙነት በጣም ደግና አሩሩ ነው። ሰዎችን ወጣቶችን የሚረዳ የነበረ ነው። እንጫወታለን፣ እንስቃለን፣ እንተራረባለን የነበረው ነገር ብዙ ነገር ነበር እና ይህንን አርቲስት ማጣት ለኢትዮጵያኖች ለሙዚቀኞች በተለይ ለኪነጠው ማህበረሰብ ትልቅ አዘን ነው ብዬ የማስበው። ለዛም ነው እንግዲህ ላደረገው ነገር በመከላከያ ላይ ያደረገው አስተዋጽኦ አለ ሀገር እንደ ሀገር ችግር ውስጥ ወደቀች ጊዜ። ለዛም ነው ክቡር ጠቅላይ ሚኒስትራችንን ጨምሮ እጅግ በርካታ ከፍተኛ የመንግስት ስራ ኃላፊዎች ታዋቂ ኪነጠብ ባለሙያ እንዲሁም ደግሞ ቀብር ስነስርዓቱን አይታችሁታል። በብሔራዊ ደረጃ ነው አሸኛኘት የተደረገለት በክብር ነው የተቀበረው። ይሄ ለአገር ውስጥ ያደረገው ነገር ለኢትዮጵያ ውስጥ ለሰራው ስራ በሙዚቃም ላደረገው አስተዋጽኦ የኪነጠብ ማህበረሰቡም ሌላውም አክብሮት የቀብር ስነስርዓቱም ጥሩ እንዲሆን የተደረገው እዛም ስነስርዓት ላይ ኮሚቴም ሆነን አስተባባሪም ሆነን የሰራንባቸው አጋጣሚዎች አለን። ከቅርበት ከወዳጅነት ከጓደኝነት አንጻር እንግዲህ እንዳየነው ነው። ክቡር ጠቅላይ ሚኒስትርም ከትናንት በስቲያ መጥተው ተገኝተው ለቅሶም ደርሰው ነው የሄዱት እዚህ መኖሪያ ቤት ማለት ነው። ሌሎችም ከፍተኛ የመንግስት ስራ ኃላፊዎችም እየመጡ ነው። ይሄ ምንድን ነው የሚያሳየው ያደረገው አስተዋጽኦና በሙዚቃ ውስጥ የነበረው ተቀባይነት ምን ያህል ከፍ ያለ እንደነበረ የሚያሳይ ነገር ነው እና ምንም እንኳን አንዳንዶች በርከት ያሉ አልበሞች ሊሰሩ ይችላሉ፣ እሱ 3 አልበም ሰርቶ ግን በጣም የመጀመሪያ ስራው በኢትዮጵያ ህዝብ ዘንድ በጣም የተወደደለት ነው።
እንግዲህ እንደሚታወቀው በመጨረሻው ሰውድላት የተሰኘው አልበሙ ብዙዎቻችን ወደ ነው ብዙ የተደመጠለት አልበም እንደሆነ ይታወቃል። የሚገርምሽ ነገር አሁን 80% አካባቢ ደረጃ ሙዚቃ ስራ ሰርቶ ጨርሶ ነበር ለማውጣት የተለያዩ እንቅስቃሴዎች እያደረገ ነበር። እንግዲህ ሞት ቀደመው እንግዲህ ቤተሰቦቹ ጓደኞቹ ነገሮቹን አስተካክለው እንግዲህ ለአድማጭ እንዲሁም ለተመልካች ያቀርባሉ የሚል እምነት ይኖረኛል። እንግዲህ ያ በለቤተሰቦቹ ለወዳጅ ዘመዶቹ መጽናናትን ነው የምንመኘው። ዛሬ ሻማ ማብራት ፕሮግራም ይኖራል። እዚ የተለያዩ የኪነ ጥበብ ማህበረሰብ የኪነ ጥበብ ባለሙያዎች አሉ። ማዲንጎ እንግዲህ ቀደም እንዳልኩሽ እነ ብዙ ሰዎች ከመውቱ በኋላ ደግ ነበሩ እንዲነበሩ ይባላል። ግን ብዙ ሰዎችን ማገዝ መደገፍ የሚወድ ሰው እንደነበረ እኔ በአለኝ ጓደኝነት ማቀው የማየው ነገር ነው። በተለያዩ አጋጣሚዎችም በስራም አግኝቻለሁና ተጫዋች ቀልደኛ ምናምን የነበረው ነገር ይሄ ነው። በጣም አመሰግናለሁ። በመጨረሻው ማለት የምትፈልገው ነገር ካለ? እንግዲህ ምንድነው የምለው ያው የኪነ ጥበብ ማህበረሰብ ብዙ ጊዜ በተለይ እንደዚህ ብዙ የሚታወቁ ሰዎች ሲሆኑ ነውና ህክምና ጋር በተገናኘ ብዙ የሚነሱ ጉዳዮች አሉ። ያው የሚነሱ ዥምብሮችም አሉና እኔ ማለት የምፈልገው ፖሊስ በትክክል ውጤቱን አጣርቶ እስኪሰጥ ድረስ ዥምብሮች ቢቀሩ ጥሩ ነው የሚል እምነት አለኝ። አንድ ሁለተኛ ነገር ደግሞ ለወዳጅ ዘመዶቹ ቤተሰቦቹ በተለይ ለቤተሰቦቹ ስፔሻሊ አሁን ወንድሙ መጥቷል ከካናዳ እህቱ መምጣት አልቻለችም አጋጣሚ ሆኖ ሌሎችም እንግዲህ ቅርብ ጓደኞቹ አሉ። እንግዲህ የኪነ ጥበብ አፍቃሪ ያለ መጽናናትን ነው በዚህ አጋጣሚ የምመኘው ማለት ነው። እንግዲህ ነፍሱን በአጸደ ገነት እንድታርፍ እግዚአብሔር ፍቃድ እንዲሆን ነው የምጠይቀው። እሺ አቻሪ ጫማ ባላሉ በዚሁ ነው የምታወቀው ብዬ ነው ስሜ ነው ስራዬ ደግሞ ያው የአባቴ ስም ይገልጸዋል ጫማ። እሺ በጣም አመሰግናለሁ። ዛሬ የተገናኘ ነው እንግዲህ ለአርቲስት ማዲንጎ አፈወርቅ የሻማ ፕሮግራም የማብራት ፕሮግራም ላይ ነው እና አርቲስት ማዲንጎ በጣም ቅርቡ ወዳጁ እንደሆንክም እየተነገረ ነበር እና አርቲስት ማዲንጎ ለአንተ ምን አይነት ሰው ነበረ በህይወት ዘመኑ? እንግዲህ ማዲ ለእኔ በቃ ወንድም ማለት ነው። እኔ ከማዲንጎ ጋር በቅርበት በጣም መቀራረብ ከጀመሩ እንግዲህ 14 ዓመት ምናምን አካባቢ ይሆናል እና በእነዚህ ጊዜ ውስጥ ማዲንጎ ትልቅ መስህብ ያለው የሚሰራው የሚያደርገው ሁሉ እንድትወጂው እንድታከብር የሚያደርግሽ ነው። የሚገርምሽ ግን መጀመሪያ የሚያሱ ከመጓደኝነታችን በፊት እኔ የማዲንጎ አድናቂ ነው። ቀደም ባሉት ማዲ ልጅ ሆኖ የፍሬም ተምሮ አድናቂ ነበርኩ እና ትልቅ ሰው ከሆንኩ ወዲያ ማዲም ወደዚህ ሙዚቃው ዓለም ሲወጣ የማዲ አድናቂ ሆንኩኝ። ከአድናቂነቴ ወዲያው በመቀጠል ጓደኛ ነው የሆነው እና ከሙዚቃውን ከመውደድ ባለሙያነቱን ከመውደድ ውጪ ማዲ በህይወት ውስጥ የሚያደርጋቸው የሚያከናውናቸው ነገሮች በሙሉ ሁሉ ጊዜ እጅ የሚያሰጡ ነገሮች ናቸው እና ማዲንጎ እንደዚህ አንዳንድ ጊዜ ከበድ ያለ ነገር ስትገልጪ ታሳንሸዋለሽ። ምክንያቱም አንዳንዴ በቃ ብዙ ሰዎች ምን ይላሉ፣ ቃላት ያጥረኛል ማለት በቃ ይሄ ነው። ቃላት የማይገኝለትን ነገር ለመዘርዘር ምናምን እንትን ማለት ምናልባት መሸራረፍ ይሆናል እና በጣም ልዩ ነው እና ከባድ ነው። ማዲንጎን አሟልቶ መግለጽ ከባድ ነው። እንግዲህ ማዲንጎ መጀመሪያ ላይ ወደ መከላከያ ሰራዊት ሲታሙ እንደነበረ እና ከጓደኞቹ መስማት እንደቻል ነው ደግሞ ማዲንጎ የጨጓራ ህመም እንዳለበት ብቻ ነበር እና ስለ ህመሙ የምታውቀው ነገር ነበር? ማዲንጎ ጨጓራ ህመም የነበረበት በጣም ረጅም ጊዜ ነው። ማዲ ጨጓራ ህመሙን ከዳነ በጣም ረጅም ጊዜ ነው። ባንኮክ ይመስለኛል እዛ ሄዶ ታክሙ ጨርሶ ይመጣል። ከዛ ላይ የሚፈልገውን ይበላል የሚፈልገውን ይጠጣል። የጨጓራ ችግር ፈጽሞ የለም ነበረ። በተረፈ አሁን መከላከያ ጋር የሄደ ጊዜ እንደዚህ ይሄ ምን አይነት ነገር መሰለሽ የገጠመው ነግሮኛል። ይሄ እንደዚህ ብሎ ምች ሲመታሽ ነገር ቅርጥፍጥፍ እንደሚያደርግሽ እንደዛ አይነት ስሜት ነው ተሰማው። መስራት ስላልቻለ አስታውሳለሁ ከአንድ ትልቅ ጀኔራል ጋር እሳቸው የሚሄዱበት ሄሊኮፕተር ይሁን ሄሊኮፕተር መሰለኝ እሱ ይዞት ወደ ከተማ መጥቶ አረፈ። ከዛ በነጋታው ግን ይህ ኖርማል እና እንደዚህ ተራ ነገር ነው እንጂ አሁን ለተፈጠረው ነገር ጋር የሚገናኝ ምናምን ነገር የለው። ከአሟሟቱ ጋር የተያያዘ ህመም
የለም ምንም ነገር። ምክንያቱም እኔና ማዲ በቀን ምን በቁጥር ማቆጥሮ በጣም ብዙ ጊዜ እንደዋወላለን። ምክንያቱም የሚያደዋወል ከጓደኝነቱ እጪ ብዙ ጉዳዮችን እንዲያርግ እንዲያርግ ሚለኝ ነኝ። ስለዚህ እንዴ ነው ማለት አትችል እና ማዲን ጎህመ ምን ያላየውበት አትችል ማለየውበት። ስለዚህ ምን ሆኖ ነበር ወደ ሐኪም ቤት የሄድ ሲሄድ ነበር እና እዛም ሐኪም ቤት ያለ ነውና ምን ከዛ በፊት ነግሮሃል ስለ ህመሙ ያመመው እንደሆነ ነግሮክ ነበር ወደ ሐኪም ቤት ይሄድ የነበረው? በፍጹም። ምክንያቱም ቀዳቤ ለታ ኔጋ መጥቷል። ማክሰኞ ነው ያረፈው አይደለም? ከኔጋ ሰኞ መጥቷል ኔጋ ሰኞ። አዎ ሰኞ ማክሰኞ አይደለም ሞቱ ተሰማው መስቀል ሰኞ መጥቷል ኔጋ። ሰኞ ኔጋ መጥቶ ማታ ስራ እንዳለው እኔ ደግሞ በጓደኞችም ዘንድ ይታወቃል ኢቭ አልወጣም። ያው እኔ ክለብም ስራ እሰራለሁ ክለብም ጓደኞች ይወጣሉ ኢቭ ግን አልወጣም ሁል ጊዜ ታወቀ ነው። እና ስለዚህ ኢቭ አትወጣም በቃ ለካ ዛሬ ጎልዳልኝ ብሎኝ ነው ያሰራልኝ ብሎኝ ነው የተለያየ ነው። ስለዚህ ምንም የሚባል ነገር የለም። ቢያሞ ደግሞ እኔም ሆንኩ ሌሎቻችን ሲሪየስም የማንሰማበት ምክንያት አይኖርም። አንድ ቢያሞ እንዴት አድርጎ ነው ቅዳሜ ሰርቷል እሁድ ሰርቷል ሰኞ ደግሞ ሰርቶ እኮ ነው እንዴት ስራ ሊሰራ ይችላል? ህመም ያለበት ስብስ ነገር ይሆናል አይሆን። ያው እኔ አሁን ማህበራዊ ድረገጽ አስቸጋሪ ሆነ ብዙ ነገር አያለሁ እንዲሆኑ ይሄና ሞት ነው ያለው። እንደ ቅርብ ጓደኝነቴ እንደ ቤተሰብነቴ አላውቅም በፍጹም ነገር አላየሁም። ምስል በሽታ ምንም ነገር ሐኪም ቤት ይሄድ አልሄደም ማለት ነው? ሄዷል። አሁን እኮ አንቺ ጠየቅሽ ምንድን ነው ህመም ነበረው ነው አይደለም እንዴ? ሐኪም ቤት ሲሄድ እንኳ ናቅም እኛ እኮ እንዲሆነ ተብለን ይጠራ ነው። ልክ ትናንትና ኢቭ ላይ በጊዜ 11 ሰዓት አግኝቶኛል። ለሊት ነው የሰራው። ጠዋት ያለው ኢንፎርሜሽን ጠዋት ቤት ገብቶ እዚሁ ልጅቷ የሚበላ ጉርሳው መጣው ብሏት መጣው። እሱ የት ነው የሄደው? ሐኪም ቤት ነው የሄደው። አሁን ሐኪም ቤት የሄደበትን ምክንያት ከማዲንጎ ካልሰማሽ ወይም ደግሞ ሄዶ ያናገረው አካል ካልነገረች በምንም ልታውቂ አትችይም። ገብቶሻል? የሄደበትን ምክንያት ደግሞ ከማዲንጎ በተለይ ሲሆን ነው እርግጠኛ የምትሆኝ። ሌላ አካል ቢነግርሽ ላይሆንም ሊሆንም ይችላል። ገብቶሻል? ስለዚህ ሄደ። ከዛ በኋላ እኔ መሞቱን ሰምቼን እዚህ ተሮጠን የመጣ ነው። ገብቶሻል? ነገር ህመም የሚባል ነገር የለም። ሐኪም ቤትማ ሄዷል፣ የታወቀ ነው። ካሌ ደማ ከየት ይመጣል? ሄዶ ነው እና እንደዚህ ነው። እሺ፣ ፖሊስ አሁን ያው ቅርብ ነህ። ፖሊስ ምን አይነት ነገር እያደረገ ነው? የምርመራ ውስጥ ውጤት ይፋ ሆኗልስ እንዴት ነው? አዎ፣ ይኸውልሽ አሁን እንዴት መሰለሽ የሆነው፣ በዓል ነው ቀኑ። ታደለ ሮባ ነው ለእኔ የደወለልኝ። እዚችው ግቢ ውስጥ ድኝች የሚባል ጓደኛ አለ ይመስለኛል ሲሞትባቸው ሲያርፍ ቀጥታ ፖሊስ ነው የጠሩት ሐኪም ቤቶቹ። ፖሊስ ሲደርስ ማዲንጎ መሆኑን ሲያይ ማዲንጎን እንዴት አድርገን ለማን እንንገር፣ የትኛው ጓደኛው ጋር እንደውል ብለው ሲያስቡ አንዱ ፖሊስ ይሄ ድኝችን ያውቀዋል፣ እዚቹ ግቢ ውስጥ ነው ስለሚያውቀው ቀጥታ እሱ ጋር ደወለ። አረ ማዲንጎ እንዲሆነዋል አለው። ሄደ ድኝች እንደነገረን ገባውኝ አርፏል ብለውታል። ግን ግባና ሲሉት አላይም ያሉት። ከዛ ምንድን ነው ያደረገው? ሰይፉ ጋር፣ ታደለ ሮባ ጋር፣ እኔ ጋር ነው የሚደውለው። ታደለ ሮባ ማናነሳለት እኔ መታጠቢያ ቤት ሆኛ ላነሳው። ፋይናሊ ማናነሳ ቀድሞ ማን ያነሳው? ሰይፉ አንተው ላነሳ። ሰይፉ ያነሳና ምንድን ነው ሲለው፣ ይህን ጉዳይ ሲለው፣ በቀጥታ ወደ ሮባ ጋር ይደውላል። ታደለ ሮባ ጋር፣ ታደለ ሮባ አሁን አነሳ። ሲያነሳ ድኝች እንዲህ ብሎኛል እና ከባድ ችግር ተፈጥሯል ይለዋል። እሺ ልና ይዘጋና ደግሞ ታደለ ሮባ ማጋ ይደውላል፣ እኔ ጋር ይደውላል። ከዛ በኋላ በቃ እኔ ቤት ውስጥ እንዴት ምን እንደማደርጉልህ አላውቀውም። በቃ እየሮጥኩ በር ክፈቱ ነው መኪና ለማስነሳት። ባለቤቴ ምንድን ነው ትለኛለች። በቃ ክፈቱ። መጨረሻ ላይ ደንግጦ እሺ ልጅህ ይከተልህ፣ ትልቁ ልጅ ይከተልህ ስትለኝ መስታወቱን ዝቅ አድርጌ በር ሲከፍቱ ማዲንጎ ሞቶልሻል ብያት ነው በቃ የነዳሁት። እንዴት እንደነዳሁት አላውቅም። እና ታደለ ሮባ ደግሞ በምን ምክንያት እንደሆነ አላውቅም። እዚህ ጋር ነው ቤቱ መኪና የሆነ ችግር ገጥሟት ይሁን ብቻ አላውቅም፣ በር ላይ ጠብቃለሁ አለኝ። በእኔ መኪና ተያይዘን መጣን። ስንመጣ ደግሞ ዲጄ ኪንግስተን እዚህ ነው ሰፈሩ። ዲጄ ኪንግስተን ውጣልና እዛችሁ መኪና ውስጥ እኔ መኪና ውስጥ ከተን ተያይዘን ስንደርስ
ፖሊሶች ደጅ አሉ። ያ ችግር እንዳለ ያስታውቃል። የሱ መኪና ደጅ ቁጭ ብላለች ይቀባል። ስንገባ እንደዚህ እንደ ቤተሰብነታችን ምናምን አል ብቻ ፖሊሶች እንድን ያረጉት በቀጥታ አስከሬን ያለበት ክፍል ውስጥ ነው ያስገቡ። በቃና በእኛ ቦታ ብትሆኚ እንደ ወንድምነቱ እዛ እሱ ወድቆ ማየት ከባድ ነው፣ ከባድ ከቃኛም ከዛ ምን ያደርገውን ነገር አናውቅም። እና ይሄን የተፈጠረው የኪንግስተን እራሱ በቃ ማየት አቅቶት ግድግዳ ላይ ተኝቶ ነው ጊዜ ሁሉ ያሳለፈው። እና ከባድ ነበር፣ እንደዚህ ነው ያለፈው። በጣም አዝናለው ለተፈጠረው ነገር። ያው በማዲንጎ ማረፍ ሁላችንም አዝነናል። በመጨረሻ ማለት የምትፈልገው ነገር ካለ? በመጨረሻ ማለት የምፈልገው አሁን በፌስቡክም በምኑም በዚህ ማነው በቲክቶክ የሚወራው ነገር አለ፣ ብዙ ውሸት ነው። መቶ መቶ ማየት ይቻላል። እኛ እንግዲህ ቅርብ ነን፣ ቤተሰብም አለ እዚሁ። ሐኪም ለምርመራ ወስዷል። ከሶስት ቀን በኋላ ውጤት ይኖራል ተብሎ ነበር። አሁን ደግሞ ወደ ጀርመን ሄዷል ነው ኢንፎርሜሽኑ። ስለዚህ ሐኪም ባልሰጠበት ወይ ፖሊስ ባልሰጠበት ላይ እንዲኖ እንዲኖ ማለት አያስፈልግም። ስሜትሽን አንዳንድ ሰው የራሱን ስሜት ነው የሚገልጸው። እንደ ብዙ ነገር እኮ ነው የሚያወሩት፣ የሌለ የሌለ ነገር ነው የሚያወሩት። ስለዚህ እኛ ምንድን ነው የምንለው? እንደቀደምም ታምሩ ብርሃኑ ወዳጅነት ፓርክ ተናግሮታል። መንግስት በሕክምና አካባቢ ያለውን ነገር በአትኩሮት እንዲመለከተው። ብዙ ችግሮች ተፈጥሯል። ከዚህ በፊት ታምራት አለ፣ የግርማ ተፈራ ልጅ አለች፣ ዳዊት ነጋ አለ አሁን በቀደም፣ እና ሌሎችም ብዙ ብዙ በየቤቱ ብዙ አሉ። ስለዚህ በሕክምና ጉዳይ ላይ አስተካክሎ የሚሰሩትን አስተካክሎ የማይሰሩት ችግር እየፈጠሩ ነው። እና ይህንን መንግስትና ጤና ሚኒስትር ሊያዩ ይገባል። አሁን እዚህ ችግር አለ የለም አላውቅም፣ ምክንያቱም ውጤቱ ማየት አለብን። እና እንደው በደፈናው ህክምና ነው የገደለው እንደዚህ ነው ለማለት እኔ አልደፍርም በበኩል፣ ምክንያቱም መረጃ የለኝም ማለት ነው። እና ይህንን ነው ማለት የምፈልገው።